ሰላም ጤና ይስጥልኝ ውድ ቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ገና ወደ እኔ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ፣ ለማታውቁኝ ቤተልሔም እባላለሁ። ዛሬ ደግሞ እንደዚህ ምርጥ አድርገን ቆንጆ የሆነ ሰላጣ ነው የምንሰራው። የሽምብራ ሰላጣ በጣም ትወዱታላችሁ። ቆንጆ አድርገን ቀለል ያለ ለጤናችንም ተስማሚ በሆነ መንገድ ነው ዛሬ የምንሰራው። እንግዲህ አዲሶች እንግዲህ ቻናሌን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንሆንላለው። ሌሎቻችሁም ድጋፋችሁ አይለኝ። ስራዬን ከወደዳችሁት ላይክ አድርጋችሁ ብትጀምሩ በጣም ደስ ይለኛል። እዚህ ጋር የተወሰነ ሽምብራ አለኝ፣ ሽምብራ ዱቤ የሚባለው ማለት ነው። ለቅሜ ነው ያመጣሁት። ያው መጠነኛ ነው ያመጣሁት። አሁን እሱን እዚህ ቃል አድርገን በደንብ እናጥበዋለን። ያው ስንዘፈዝፍም አጥበን መሆን አለበት። እላዩ ላይ ያለው አዋራ ተነስቶለት በንጹህ ውሃ እንዘፈዝፈው። ሁለት ሶስቴ እንዲህ ደገም ደገም አድርጌን ያልቤ እዘፈዝፈዋለሁ በውሃ። አሁን ይሄው እንደዚህ አድርጌ አጥቤዋለሁ። አሁን ውሃ አድርገን ደግሞ እንዘፈዝፈውና እኔ አለመዘፍዘፍ ይቻላል፣ ግን ቢዘፈዘፍ ደግሞ ሞር በጣም ቆንጆ ይሆናል እና ማታ ላይ ነው እኔ አሁን እንደዚህ እያደረግኩት ያለሁት። ለጠዋት እንግዲህ እንሰራዋለን ማለት ነው። አሁን ይህን ከድኜ አስቀምጬ በማግስቱ ቀቅለን እንሰራለን ማለት ነው። ይኸው በማግስቱ እንደዚህ ቆንጆ ሆኗል። ደጋግሜ አጥቤ ነው እንደገና መልሼ ያመጣሁት እና ቆንጆ ሆኖ ነፍቶልናል። አሁን እዚህ ጋር እሱ መቀቀያ በድስት ውሃ ጥጃለሁ። እሱ ላይ አድርገን ሽምብራውን እንቀቅላለን። አሁን እዚህ ጋር ቆንጆ ሆኖ እየተንተከተከልን ነው። ከላዩ ያለውን አረፋውን እንደዚህ ብናነሳው ቆንጆ ነው። ከዚህ በፊትም የሽምብራ ሰላጣ ሰርቼ አውቃለሁ፣ ግን በእንደዚህ አይነት መንገድ ሳይሆን ለየት ደግሞ አድርጌ ነው። ቂጣ ማባያ ሁሉ ሰርቼበታለሁ። ይኸው እዚህ ጋር አሁን ቆንጆ ሆኖ በስሎልናል። እሳቱን እንደው ምን ያጥፍቸዋለሁ ስለበሰለ። ይኸው እንደዚህ በእጃችሁም ስታዩት ቆንጆ ሆኖ ነው የበሰለው። አሁን ሌላውን ስራ እንሰራለን ማለት ነው። ይህ ስለበሰለልን አሁን እዚህ ጋር ለሰላጣው የምከተው እዚህ ጋር ኪያር አለኝ። ኪያሩ እንደዚህ አለፍ አለፍ ብዬ ያው እኔ ስለፈለግኩ ነው። ሙሉን ይቻላል፣ ሙሉን መላጥ ይቻላል። በምንፈልገው ማድረግ እንችላለን። ያው ኪያር ግን ለጤናችን በጣም ቆንጆ ነው እና ብትጠቀሙት ቆንጆ ነው። እኔ አንድ ኪያር ስለሚበቃኝ ነው አንድ ኪያር ያመጣሁት። ያው ተለቅ ያለ ነው እንደው የኔ ኪያር። ያው ቀለል ያለ ስራ ነው እንግዲህ የምንሰራው። አሁን ደግሞ ቲማቲማችን እንከትፈዋለን። ደቀቅ አድርጎ መክተፍም ይቻላል። ሁሉንም ነገር አድቃችሁ አሁን በአራት ማዕዘን አሳንሳችሁ ብትከትፉትም እንደዛም በጣም ቆንጆ ነው። የተለያየ ደግሞ እኛ ያጣፍጥልናል ብለን የምናስባቸው ነገሮች ደግሞ መጨመር ይቻላል። እዚህ ጋር አሁን አንድ ራስ ቀይ ሽንኩርት ነው እየከተፍኩኝ ያለሁት። የተለያየ ኦሊቭ መጨመር ትችላላችሁ። ኦሊቭም ሲገባበት በጣም ነው የሚጣፍጠው። እንደሱ የምታደርጉት ቆንጆ ነው። እንዲሁም ደግሞ የምትፈልጉትን ነገር ሰላጣም መጨመር ይቻላል፣ ጥቅል ጎመን መጨመር ይቻላል፣ ብዙ ነገር ብቻ መጨመር ይቻላል። እዚህ ጋር ቀዩን ቃሪያ ነው አንድ ቃሪያ ያመጣሁት፣ እሱንም ጨምራለሁ። እንዲሁም ደግሞ ይሄኛውንም ቃሪያ ደግሞ የተወሰነ ብዙም የሚያቃጥል ቃሪያ ስላልሆነ ነው እንደዚህ ሁለቱን አድርጌ የጠቀምኩት።
አሁን ደግሞ እዚህ ጋር ተወሰነ ነጭ ሽንኩርት አለ። ነጭ ሽንኩርትም እንጨምርበታለን። ነጭ ሽንኩርቱን ግን ለድሬሲንጉ ላይ አድርገን ነው አንድ ላይ የምናደርገው። ከዘይት ከሎሚ ጋር ሲቀላቀል በጣም ስለሚያሰማ ቆንጆ አድርጎ ለሁሉም ይዳረስልናል ለሰላጣችን። ስለዚህ እንደሱ ነው የማደርገው። እንዲሁም ደግሞ እዚህ ጋር የድንብላል ቅጠል አለኝ። ተወሰነ የድንብላል ቅጠል ጨምርበታለሁ። የድንብላል ቅጠል በጣም ቆንጆ ነው፣ ለሰላጣ ብትጠቀሙት ቆንጆ ነው። አሁን ደግሞ እዚህ ጋር ድሬሲንጉ እናዘጋጃለን። እዚህ ጋር የከተፍነውን ነጭ ሽንኩርት እንደዚህ እቃው ላይ አድርገን አንድ ሎሚ እዚህ ጋር አምጥቻለሁ። እሱ እንደዚህ በማጥለያ አድርገን ፍሬው እንዳይገባብን ውሃውን እንወስደዋለን። ይኸው እንዲጨምቀናል። እዚህ ጋር ደግሞ ኦሊቭ ትንሽ እንጨምርበታለን። እንዲሁም ደግሞ ጨው ግማሽ ሻይ ማንኪያ እና ቁንዶ በርበሬ ጨምሬ ቀለል ያለ ድሬሲንግ ነው እንግዲህ የሰራ ነው። ከፈለጋችሁ እዚህ ውስጥ እናንተ አቮካዶ በደንብ እንትን ብላችሁ መጨመር ይቻላል። እዚህ ጋር ሞስታርድ፣ ሰናፍጭ የሰናፍጩ ነው። ያኛውንም ሰናፍጭ ካላችሁ እሱንም ብትጠቀሙ ቤት ውስጥ የምንሰራውን የእኛን እሱንም ይቻላል። ቆንጆ ነው እና የቀቀልነውን ሽምብራ እንዲጨምሬበታለሁ። አንድ ላይ እንደዚህ ካደረግኩኝ በኋላ የሰራነውን ድሬሲንግ ላዩ ላይ አድርገን በደንብ አድርገን እናቀላቅለዋለን። በጣም ቀላል ስራ ነው እንግዲህ ዛሬ የሰራ ነው። ሽምብራውን ቀንሼው ነበር፣ ጨምሬዋለሁ። አነስ ያለም ስለሆነ ጨምሬዋለሁ። ሽምብራ ለጤናችን ቆንጆ ነው። ኪያሩ፣ ሁሉም ነገር እዚህ ጋር ለጤናችን ተስማሚ ስለሆነ እናንተም ደግሞ እንደዚህ እስቲ አድርጋችሁ ደግሞ ሰርታችሁ ተመገቡ እላለሁ። ይሄው በሚያምር ሁኔታ እንደዚህ አድርጌ አቅርቤዋለሁ። በጣም ቆንጆ ነው፣ ሰርታችሁ እናንተም ትጠቀሙ። እስካሁን ከኔ ጋር ስለነበራችሁ፣ ስለተከታተላችሁኝ፣ ስለምታበረቱኝ በእውነት አይዞሽ በርቺ ስለምትሉኝ ሁሉ እጅግ አድርጌ ከልቤ አመሰግናለሁ። እንግዲህ አዲሶች ሰብስክራይብ ማድረግን አትርሱ። ሌሎቻችሁም ደግሞ ላይክ አድርጋችሁ በኮሜንት ደግሞ ሀሳብ አስተያየታችሁን ብትሰጡኝ ደግሞ ለእኔ በጣም ትልቅ ድጋፍ ነው። እጅግ አድርጌ ከልቤ አመሰግናለሁ። ሁሌ ስለምታበረቱኝ ነው ማለት ነው። እንግዲህ ስራዬን ያው ከወደዳችሁት ላይክ አድርጉልኝ። ላይክ ማድረግ ትልቅ ዋጋ ስላለው ማለት ነው። ይኸው እንደዚህ የሚያምር ቆንጆ ሰላጣ ሰርተናል። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።